ዛሬ የምናየው የግሬድ 9 ዩኒት 4 ላይ ያለውን ስለ ፈንክሽን ነው የምናየው። ለፔጁ አዲስ ሆናችሁ ፔጁን ሰብስክራይብ አድርጉ፣ የተጨማሪ ቪዲዮዎች እንዲመጣላችሁ። ሰብስክራይብ ያደረጋችሁ አመሰግናለሁኝ። ወደ ዴፊኒሽን ከመምጣታችን በፊት የመጀመሪያ ተርሚኖሎጂዎችን እንያቸው። ፈንክሽን ሲላል In this section, you shall learn about the particular type of relation called function. ስለዚህ ሪሌሽን ከዚህ በፊት አይተን ነበረ። አሁን ፓርቲኩላር ታይፕ ሪሌሽን ስፔሲፋይ ስናደርገው ወደ ፈንክሽን ታይፕ አለው። ክራይቴሪያ አለ፣ ምንድን ነው የሚለውን ፈንክሽን እናያለን ማለት ነው። ዘ ዶሜን ኤንድ ዘ ሬንጅ ኦፍ ፈንክሽን፣ እዚህ ላይ የምናየው ፈንክሽን ምንድን ነው እናያለን። የፈንክሽንን ምን ዶሜን እና ሬንጅ እንዴት ካልኩሌት እንደሚደረግ እናያለን። እሱን አንደርስታንድ ካደረግን በኋላ ደግሞ ኮምቢኔሽን ኦፍ ፈንክሽን አዲሽን፣ ሰብትራክሽን፣ መልቲፕሊኬሽን እና ዲቪዥን እናያለን። ሪመምበር ዛት ዘ ኮንሰፕት ኦፍ ፈንክሽን ኢዝ ዋን ኦፍ ዘ ሞስት ኢምፖርታንት ኢን ማቴማቲክስ። ስለዚህ ወደ ሃይ ስኩል ላይ ብቻ ወደ 15-16 ዲፈረንት ታይፕስ ኦፍ ፈንክሽን አሉ፣ ከ9 እስከ 12። አሁን ለምሳሌ በቀላሉ ኳድራቲክ ፈንክሽንን፣ ሊኒየር ፈንክሽንን፣ አብሶሉት ፈንክሽንን ታውቃላችሁ ከዚህ በፊት የተማራችሁት ዘጠነኛ ክፍል የምትሆኑ ራሱ። ስለዚህ ከዛ በላይ ብዙ ፈንክሽኖች አሉ። ለዛ መሰረቱ እዚህ ላይ ነው ማለት ነው። ዜር አር ሜኒ ታይፕስ ሰች አስ ማፕ፣ ማፒንግ፣ ዲኖት ፈንክሽን ነው የሚለው። ፈንክሽን ሪፕሬዘንት ማድረጊያ ብዙ አይነት ዌዎች አሉ ነው የሚለው። ስለዚህ ስታርት የሚያደርገው ፍሮም ፈንክሽን። ስለዚህ ወደ ግሩፕ ወርኩ ተመልሰን እንመጣለን። መጀመሪያ ፈንክሽን ኢዝ ሪሌሽን፣ ሪሌሽን ዘ ሴት ኦፍ ኦርደር ፔየር ነው ከዚህ በፊት አይተናል። ፈንክሽን ላይ ስንመጣ ግን የሪሌሽን ታይፕ ነው። ስለዚህ ሪሌሽን ስንል ሰፊ ነው። ከዛ ውስጥ የተወሰኑን ክራይቴሪያ የሚያሟሉት ደግሞ ምንድናቸው ማለት ነው? ፈንክሽን ናቸው። ይሄ ትልቁ ሪሌሽን ነው። ስለዚህ አንዳንድ ሪሌሽኖች ፈንክሽን ያልሆኑ አሉ ማለት ነው፣ ክራይቴሪያውን ስለማያሟሉ። ሰች ዛት ኖ ቱ ኦርደር ፔር ሃቭ ዘ ሴም ፈርስት ኮኦርዲኔት ኤንድ ዲፈረንት ዘ ሰከንድ ኮኦርዲኔት። ስለዚህ ምን ማለት ነው? ለምሳሌ ዘ ሴት ኦፍ ኦርደር ፔርስ ቱ ዋን፣ እንደገና ደግሞ ስሪ ፎር፣ ዋን ፋይቭ ኤንድ ኦርደር ፔር 27። አሁን ይህንን ሲምፕሊ ምንድን ነው? ይሄ ሪሌሽን ነው። ለምን ሪሌሽን ዘ ሴት ኦፍ ኦርደር ፔር ነው። ኦርደር ፔሮችን አሴት ፎርም ስናስቀምጥ ማለት ነው። ግን እዚህ ጋራ ምንድን ነው የሚለን? ዱፕሊኬት ሆነዋል። ለምሳሌ ፈርስት ኦርደር ፔሩ ይሄ ነው። ሶሪ ዘ ፈርስት ኮኦርዲኔቱ። ኮኦርዲኔት ፎርም ስንል ዘ ፈርስት ኮኦርዲኔት ኤክስ ነው፣ ዘ ሰከንድ ኮኦርዲኔት ደግሞ ዋይ ነው ማለት ነው የሚወሰደው። ይሄ ከኤክስ ነው፣ ይሄ ከዋይ ነው። ኤ ፈንክሽን ኢዝ ሪሌሽን ነው። ስለዚህ ይሄ ሪሌሽን ነው። ሰች ዛት ኖ ቱ ኦርደር ፔርስ ሃቭ ዘ ሴም ፈርስት ኮኦርዲኔት። ስለዚህ የፈርስት ኦርደር ፔሩ ተመሳሳይ መሆን የለበትም ነው። እዚህ ጋር ተመሳሳይ ነው። ለምን? ዲፈረንት ሰከንድ ኮኦርዲኔት ይዞ ማለት ነው። ስለዚህ ይሄ ፈንክሽን አይደለም። ለዛ ተመልሰን ወደዚህ ኤግዛምፕሉ ላይ ስንመጣ ኮንሲደር ዘ ፎሎዊንግ ሪሌሽን ይላል። ይሄንን ሪሌሽን አር ዋን፣ አር ቱ፣ አር ስሪ። ስለዚህ እስቲ ዋት ዲፈረንስ ዱ ዩ ሲ ቢትዊን ዚስ ሪሌሽን ነው የሚለው። ያው እንደምታዩት ዳይሬክት ሁሉም ሪሌሽን ክራይቴሪያ ያሟላል። እንደገና ደግሞ ሃው አር ዘ ፈርስት ኤለመንት ኦፍ ዘ ኮኦርዲኔት ፔር ዊዝ ዘ ሰከንድ ኤለመንት ሲ ላይ ኢች ሪሌሽን ዜር ኢዝ ኦርደር ፔር ዊች ዘ ሴም ፈርስት ነው የሚለው። ምን ማለት ነው? አሁን ለምሳሌ ይሄ ዋን ቼክ የምታደርጉት ይህን ነው፣ ስሪ ቱ ፋይቭ ፎር። ስለዚህ ዲስቲኒክት ናቸው። ይሄ ሪሌሽን ነው። ስለዚህ ዚስ ሪሌሽን ኢት ኢዝ አ ፈንክሽን። ፈንክሽን የሚለውን ክራይቴሪያ ያሟላል ማለት ነው። ፈንክሽን ነው ማለት ነው። ያው ፎርማሌ ስንጽፈው እንደዚህ ጋር ነው ፈንክሽን ብለን እንደዚህ ጋር ፈንክሽን ብለን እንትንለዋለን። ሳሳጥረው ነው እንደዚህ ጋር ማደርገው ይሄንን። ኦኬ፣ ሌላ ሁለተኛው ላይ ደግሞ 1 3 2 6 4 ይሄም ፈርስት ኦርደር ፔሩ ዲስቲኒክት ነው። ስለዚህ ፈንክሽን የሚለውን ክራይቴሪያ ያሟላል ማለት ነው። ኔክስት ላይ ደግሞ ስንመጣ ዋን ዋን ተመሳሳይ ነው፣ ዱፕሊኬት አድርጎታል። ቱ ቱ ፎር ይላል። ኢቨን ይሄና ይሄ መደገሙ ራሱ በቂ ነው ማለት ነው። ምን ኖት ፈንክሽን ይባል። ስለዚህ ዚስ ኢዝ ኖት ፈንክሽን።
function አይደለም ማለት ነው ያለፈው ላይ አይተናል ፈንክሽን ነው አይደለም ይለውን እሺ ያንዳንዱን ቼክስ እናረግ consider this relation ነው ይላል ስለዚህ ይሄ relation is it function ለሚለው first order pairውን duplicate አድርጓል ወይ ነው 1 7 4 7 ስለዚህ 7 ሁለት ጊዜ ስለተደገመ የተሰጠን order pair relation ነው but is not function ስለዚህ እዚህ ጋር የሚለው 7 is a pair both for 8 and 6 in the relation r so it is not function okay what is igara demo sinmeta ahunem naywallen 1 7 4 selezi first coordinate distinct now selezi function milon criteria yamwallal malatno this relation is function na milan because no first order pair is paired map with more than one element of the second coordinate አሁን ደግሞ እዚህ ጋር በሮስተር ሜተድ ነው የሚባለው አንዳንድ ጊዜ ይሄ ፊገር አቀማመጡ ወይም ደግሞ ያ ቬን ዲያግራም አይባልም ነገር ሮስተር ታይፕ ነው ስለዚህ የምታዩት ይሄ ምንድነው ዋን ማፕ ያደረገው ከዚህ ጋር ነው ይሄም እንደዚህ ጋር ነው ይሄም ስለዚህ ይሄኛው ይቻላል ፈንክሽን ነው ማለት ነው ወደዚህ ጋር በምንመጣበት ጊዜ ደግሞ ሁለተኛው ላይ ዋን ዊዝ 4 እና ዊዝ 5 ነው ቦርደር ፔር ብንጽፈው 1 ኮማ ዊዝ 4 እንደገና ደግሞ 1 with 5 ነው ስለዚህ first coordinate duplicate አድርጓል ማለት ነው ምንድነው የሚባለው ይሄ 1 2 many ስለዚህ 1 2 many አይቻለም ማለት ነው አንድ ከ ሁለት እና ከዛ በላይ ከሆኑት ጋራ ማፕ ማድረግ የለበትም ዶሜኑ so this is not function ስለዚህ ይሄንን ራሱ ቼክ ማድረግ ይቻላል ግን አንድ ካለ በቂ ነው ወደዚህ ጋር ስንመጣ ይሄ ይቻላል ይሄ ከዚህ ጋራ ነው ዲስቲንክት ነው ስለዚህ እዚህ ጋር ያንን ሶሪ ይሄ 3 ከዚህ ጋር ነው ይሄ ደግሞ ከዚህ ጋር ነው ዲስቲንክት ታይፕ ስለሆነ ሳቲስፋይ ያደርጋል ማለት ነው which of this relation are function ነው የሚለው ስለዚህ ይሄና ይሄ function ናቸው ማለት ነው ሌላ to the opposite ቢሆንስ ነው አሁን እዚህ ጋር paired ላይ አልጻፈውም እንጂ እንደዚህ አይነት ኮንዲሽኖች ይኖራሉ ዶሜን ምንለው ወይም ደግሞ ፈርስት ኢንትሪ ላይ ምንለው 5 6 7 and 8 ይሆናል እና እዚህ ጋር 1 ሊሆን ይችላል ስለዚህ አሁን ይሄ እንደዚህ ጋራ ማፒንግ ቢኖረው እንደዚህ ጋራ ማለት ነው ይሄ ዘ ፈርስት ኢንትሪ ላይ ይሄ ደግሞ ሰከንድ ኢንትሪ ቢባል ይሄ ምንድነው ፈንክሽን ሚለውን ክራይቴሪያ ያሟላል ምክንያቱም many to one ነው የሚባለው manyዎቹ ወደ one ነው እየመጡ ያሉት ፈንክሽን ክራይቴሪያ ሳቲስፋይ ያደርጋል ማለት ነው ስፔሻሊ እንደነዚህ አይነት ኮንዲሽን ሲገጥማችሁ ሰከንድ ኢንትሪው አይደለም ፈርስት ኢንትሪው ስለሚታይ 5 with 1 6 with 1 7 with 1 and 8 with 1 ይሄ በኦርደር ፔርስ እናስቀምጣው የሪሌሽን እንደዚህ ጋር ነው ማለት ነው r ስለዚህ የሪሌሽን ፈርስት ኦርደር ፔሩ ላይ ዲስቲንክት ታይፕ ስለሆነ ፈንክሽን የሚለውን ክራይቴሪያ ያሟላል ማለት ነው ኦኬ ሌላ ኤግዛምፕል 4 ላይ ዘ ሪሌሽን r is given የኦርደር ፔር ነው is a function because no child has more than one father ነው የሚለው እዚህ ጋር y is the father of x ነው የሚለው አሁን ይሄ x አለ y ደግሞ ምንድነው ማለት ነው father ነው ይሄ ማለት ነው ስለዚህ ይሄ child x1 x2 x3 ሊሆን ይችላል ይሄ ያለበት ማለት ነው አሁን ለምሳሌ የሆነ አበበ ምንለው ይሄ አባት ይኖረዋል እዚህ ጋር እንደዚህ ሊኖራቸው ይችላል ወይንም ደግሞ x4 ብንል ሌላ y2 ሊኖር ይችላል ይሄ ስለዚህ y ምንድናቸው father ናቸው ማለት ነው x ደግሞ child ነው ስለዚህ ይሄ function ነው function የማይሆነው አንድ ልጅ ሁለት አባት ቢኖረው ነው እንደዛ ሊሆን አይችልም reality ላይ አንድ ልጅ ካለ ወደ ሁለት አባት ማፕ አያደርግም ይሄ ወደዚህ ጋር ነው ወደዚህ ጋር ማለት ነው ምክንያቱም ይሄ x, y1 እና x, y2 ይሄ ሊሆን አይችልም ማለት ነው ያው ማሰብ ያለባችሁ ስጋዊ ነው ጄኔቲካሊ በሚለው ነው
ኦኬ ሌላ ወደ ኤግዛምፕል 5 ላይ ኮንሲደር ዚስ ነሚለን ዋይ ዘ ግራንድ ማዘር ኦፍ ኤክስ ስለዚህ ይሄ ደግሞ ዚስ ሪሌሽን ኢዝ ኖት ፈንክሽን ይሄን ላብራራው ኤግዛምፕል 5ን ስናይ ኮንሲደር ዚስ ሪሌሽን ይላል ዋይ ዘ ግራንድ ማዘር ኦፍ ኤክስ ዋይ የኤክስ ግራንድ ማዘር ነው የሚለው ስለዚህ እዚህ ጋራ ለምሳሌ ኤክስ 2 ወይም ደግሞ ኤክስ 1ንም ብቻ ብትወስዱት ግራንድ ማዘር ወደዚህ ጋር ሌላም እንደገና ደግሞ ግራንድ ማዘር እንደዚህ ጋር ሊኖር ይችላል ማለት ነው ምክንያቱም አሁን ለምሳሌ የአባታችሁ እናት እንደገና ደግሞ የእናታችሁ እናት ሁለቱም ግራንድ ማዘር ናቸው ስለዚህ አንድ ሰው ሁለት ግራንድ ማዘር ሊኖረው ይችላል ማለት ነው ሁለት አያት ሊኖረው ይችላል range of function ስለዚህ መጀመሪያ ዲፊኒሽኑን አይተናል what do you mean function ወይም ደግሞ what is a function የሚለውን አይተናል correlation ጋራ ያለውን different example በመውሰድ አሁን ደግሞ የምናየው ምንድነው domain እንደገና ደግሞ range እንዴት ካልኩሌት እናደርጋለን ነው in section 4.12 you learn about the domain and range of relation ከዚህ በፊት domain እና range relation እንዴት ካልኩሌት ይደረጋል የሚለውን አይተናል as a function is a special type of relation function special type of relation ነው the domain and the range of the function determine exactly the same way ተመሳሳይ ኬዝ ነው የምንጠቀመው ነው ለምሳሌ እዚህ ጋራ ይሄ የተሰጠነ ኤክስፕሬሽን አለ ዶሜን ማለት ዘ ፈርስት ኢንትሪ ነው ዶሜን እዚህ ጋር 2 ፈርስት ኢንትሪ ላይ ያለው ነው የምትወስዱት ቀጥሎ ደግሞ 4 ኔክስት ላይ እንደገና ደግሞ 0 ስለዚህ ዶሜን ሲምፕል ነው ሬንጅ which is the second entry ስለዚህ ሬንጅ ደግሞ ምንለው ማይነስ 1 ይሄ ኔክስት ላይ እንደገና ደግሞ 3 ይሄኛው ኮማ ይሄ ቫልዩ ደግሞ 1 ዘ ሰከንድ ኢንትሪ ስለዚህ ዶሜን እና ሬንጅ ሲምፕል ነው ሲሚላርሊ ይሄ ለኤ ነው ቢ ላይ ደግሞ ስንሰራ ዶሜን ምንለው ፈርስት ኢንትሪዎቹ እነማን ናቸው የሚለውን ነገር መጻፍ ነው ማለት ነው ዱፕሊኬት ከሆነ ግን ትተውታላችሁ ባይ ዘ ዌይ ለሪሌሽን ነው ዱፕሊኬት የሚሆነው ፈንክሽን ላይ ዱፕሊኬት ሊሆን አይችልም ለምን ዲፊኒሽኑ ራሱ ፈንክሽን ዱፕሊኬት መሆን የለበትም ስለሚል ነው ሰከንድ ሬንጅ ሬንጅ ዱፕሊኬት ሊሆን ይችላል ፈንክሽን ላይ ማይነስ 1 አለ 3 አለ ማይነስ 1 ስለተደገመ ትተውታላችሁ 4 አለ ማለት ነው ስለዚህ ይሄ ነው ዶሜን እና ሬንጃችን አፈላለጉ በኦርደር ፔር ላይ ሲምፕል ነው ማለት ነው ኤግዛምፕል 7 ኢዝ ዘ ሪሌሽን አር which is describes this formula is a function ነው ስለዚህ ምንድን ነው የሚለን x equal to y square ነው የሚለው ለዛ ያው ኦርደር ፔር x y አለ ይሄ ሪሌሽን ነው እንደምናየው ማለት ነው ሴት ኦፍ ኦርደር ፔር ስለሆነ ሰብስቲቲዩት ምናደርገው ስለዚህ ይሄ ሪሌሽን ፈንክሽን መሆን ይችላል ወይ ነው ለምሳሌ የx ቫልዩ 4 ቢሆን ስለዚህ 4 equal to y square ዋይን ሶልቭ እናደርጋለን ማለት ነው ስለዚህ ዋይን ሶልቭ የምናደርግበት ጊዜ ምን ይሆናል ፕላስ ኦር ማይነስ 2 ይሆናል ማለት ነው ይሄ ቫልዩ ስለዚህ 4 2 እና 4 ማይነስ 2 የምንድናቸው የዚህ ሪሌሽን ሜምበር ናቸው ማለት ነው ለዛ ምንድነው ዶሜኑ ዱፕሊኬት አድርጓል ሁለት ጊዜ ሶ this expression is not function ማለት ነው ፈንክሽን ሊሆን አይችልም ስለዚህ ቫይስ ቨርስ ብናደርገው ግን ብናቀያይራቸው y equal to x square ቢሆን ኖሮ ይሄኛው ፈንክሽን የሚለውን ክራይቴሪያ ያሟላል ማለት ነው ይሄ የታወቀ ነው ኳድራቲክ ዩኒት 2 ላይ የታችኋል ኳድራቲክ ፈንክሽን ነው የሚባለው ይሄ x equal to y square ግን ፈንክሽን አይደለም it is a relation ነው ማለት ነው ያው መጻፉ የሚሰጣችሁ ኤግዛምፕል አለው ሶሪ ኬዞች ይኖሩታል ወደዚህ ጋር ደግሞ ስምንተኛ ላይ ስንመጣ y equal to absolute value of x ምን ማለት ነው for every x value there is a unique y value ነው ያለው ለምሳሌ -2 in the absolute ብታደርጉት 2 ነው
2 ብናደርገው አብሶሊት ላይ 2 ነው ይሄ ያለበት ማለት ነው ስለዚህ ይሄ እያንዳንዱ x ቫልዩዎች ሁለት y ቫልዩ አይደለም ያለው to the opposite ነው ይሄ ያለው ማለት ነው to the opposite ነው ማለት ለምሳሌ 2 ከሆነ ማይነስ 2ም እንደገና ደግሞ 2ም ክራይቴሪያውን ያሟላሉ ማለት ነው ይሄም 2 ያመጣዋል ይሄም 2 ያመጣዋል አብሶሊቱ ስለሚሆን ስለዚህ እንደዚህ ጋራ ነው ይሄም እንደዚህ ጋራ ነው ይያለ የሚሄደው አብሶሊት ቫልዩ ስለሆነ ስለዚህ ይሄ ታወቀ ነው አብሶሊት ፈንክሽን ስለዚህ የምናቃቸው እንደ ራዲካል ፈንክሽን እንደ አብሶሊት ፈንክሽን እንደ ሊኒየር ፈንክሽን ቴስት አድርጉት እንጂ ሪሌሽን ነው ወይስ ፈንክሽን ነው የሚለው ጥያቄው ስታይ ገባም የታወቁ ፈንክሽኖች ስለሆኑ ቀድሞ ራሱ ተጣቀዋቸው ኦኬ ወደ ኖቴሽን ላይ ስንመጣ if x is an element in the domain of the function f then the element in the range that is associated with x is denoted by f of x now የሚለው ያው range በዚህ መሰረት ነው እንትን ምንለው x domain ሆነ ማለት ነው and it is called the image of x under the function f of x ነው የሚለው እና ይሄን ስናስቀምጠው expression ነው ነው okay notation ያው function ነው አይደለም የሚለው ሌላ ደግሞ as note ላይ f g and h are the most common letter used to distinguish function function ያው represents እናረግ አይምሮአችን ላይ የሚመጣው f ወይ ደግሞ g ነው ወይ ደግሞ h ነው እሱን እንትን ለማለት ነው alphabetical letter a function from a to b can be sometimes denoted by this function denotes እናደርግ f እንልና from a to b a ምንድነው domain ማለት ነው b ደግሞ result output range where ያው እዚህ ጋር ይገልጻል domain of f is a the range of b ነው ሰብጀክት ነው ነው የሚለን ወደ አክቲቪቲ 4.6 ላይ ስንመጣ consider the following arrow diagram ነው የሚለን the function አንደኛው find an algebraic rule for f አልጀብሪክ ሩል ማለት ያው ፎርሙላቸውን ፈልጉ ነው የሚለው ምን ሲሆን እዚህ ጋር በተሰጠን መሰረት ስለዚህ በኦርደር ፔር ብናስቀምጣው 0 ሲሆን 0 ነው ሌላ ደግሞ 1 በሚሆንበት ጊዜ 3 ነው expression 1 3 ሌላ ደግሞ 2 ማፕ ያደረገው ከ6 ጋር ነው 2 6 3 ደግሞ ሲሆን 9 ይሄ ማለት ነው ስለዚህ ለዚህ ፎርሙላ መፈለግ ማለት y ቫልዩ በምን ሪፕሬዘንት ይደረጋል ይሄ y ማለት ሰከንድ ኮርዲኔቱ ነው f of x በሚለው ነው ሪፕሬዘንት ምናደርጋው ስለዚህ የመጀመሪያው ኢንትሪ ምን ቢሆን ነው ሰከንድ የሚያመጣው እዚህ ጋር የመጀመሪያው ኢንትሪ ምን ቢሆን ነው ሰከንድ የሚያመጣው የመጀመሪያው ኢንትሪ ምን ቢሆን ነው ሰከንዱን ያመጣ ያለው የመጀመሪያው ኢንትሪ ምን ቢሆን ነው ሰከንድ የሚያመጣው ነው ስለዚህ ሁሉንም ኢንትሪዎች በ3 ብናባዛቸው በ3 ቢባዛ 0 እዚህ ጋር 1 ነው በ3 ቢባዛ 3 በ3 እናባዛው 6 በ3 እናባዛው 9 ስለዚህ 3 ታይምስ ፈርስት ኢንትሪ x እንለዋለን ፎርሙላው አልጀብሪክ ፎርሙላው 3 ታይምስ x ነው ማለት ነው bt 2 line for each of the following function find the domain and range na milan min enfelgu milaw domain na range እዚህ ጋር ለዚህ particular example ሳይሆን understand ማድረግ አለብን ምንድነው domain እንደገና ደግሞ ምንድነው range የሚለው ማለት ነው ስለዚህ domain ማለት የx value ወይም ደግሞ የx boundary ማለት ነው range ደግሞ output ነው የx output ማለት ነው ለምሳሌ እስቲ በዚህ ላይ እንይ function f of x equal to 5x minus 1 domain ምንለው ይሄ ምንድነው x entries ነው ወይም ደግሞ x መግባት የሚችለው x እዚህ ጋር ሲገባ መግባቱ አይደለም y-ን define የሚያደርግ output ነው ምናየው ማለት ነው ስለዚህ function f of x equal to 5x minus 1 ስለዚህ በx ቦታ ላይ ማንን ቁጥር መተካት እንችላለን ብንፈልግ 1
أرات نيجيتيف 3 نيجيتيف 100 سلازي any number با x بوت علي بنتكا من دنو زيغانو متن منتكاو مني هونال 5 times any number على minus 1 مني ساتنال يهونا output كترنا غنيال لنا سلازي دومينا چين موانو مالتنا all real number نو مني يوم كتر مهوني چلالنا سلازي مني يوم كتر بتكا انجزي يمنا غنيو زي output ويم دمو result من دنو تمساساي real number نو زيغا يمنا غنيو مالتنا سلازي دومينا چين all real number نو كلهم كترو چين متكات انجلالن سلازي كلهم كتر متكات انجل ቁጥር ማግኘት እንችላለን በዋይ ቦታ ላይ ስለዚህ የመጀመሪያው ኬዝ ላይ ዶሜን እና ሬንጅ የሚለው ኦል ሪል ነምበር ነው የሚመጣው ማለት ነው እዚህ ጋር ዶሜናችን ኦል ሪል ነምበር እንደገና ደግሞ ሬንጃችንም ኦል ሪል ነምበር ነው እስቲ ወደዚህ ጋር ደግሞ እንምጣ function f of x equal to x square ስለዚህ x ማንኛውንም ቁጥር መተካት ይቻላል አውትፑቱን ለምታዩት ለምሳሌ 2 ብትተኩ ስኩዌር ሲሆን 4 ማይነስ 5 ብንተካ ስኩዌር ነው የሚያደርገው ኦፕሬሽኑ 25 0 ብንተካ 0 እንደገና ደግሞ ማይነስ 100 ራሱ ብንተካ ስኩዌር ስለሚያደርገው 10000 ይመጣል ስለዚህ x ምንድነው ማለት ነው ኢንዲፔንደንት ነው ገደብ የለውም እዚህ ጋር x ማንኛውንም ቁጥር መተካት እንችላለን ሪስትሪክሽን የለውም ስለዚህ ዶሜን ማለት የx ቫልዩ ስለሆነ ኦል ሪል ነምበር ነው አውትፑታችን ግን ማን ነው ያገኘን ያለ ነው ነው ማንኛውንም ቁጥር ስኩዌር ብታደርጉት እዚህ ጋር አውትፑቱ ምንድነው ሬንጅ ማለት ይሄ ነው ሬንጁ ይሄን እንደምታየው ሪዛልቱ ማለት ነው አውትፑቱን ስኩዌር ስናረጋው ፖዚቲቭ ቁጥር ነው ስለዚህ ሚኒመም 0 ይሆናል ከዛ ውጪ ፖዚቲቭ ቁጥሮች ናቸው ኔጌቲቭ ቁጥር አይሆንም ማንኛውም ቁጥር ስኩዌር ስናደርግ ስለዚህ ሬንጃችን ማን ነው ማለት ነው y size that y greater or equal to 0 0 እና ከዛ በላይ ነው ሊሆኑ የሚችሉት እዚህ ጋር ኔጌቲቭ ቁጥር አይመጣም ለምን ማንኛውም ቁጥር ወስደን ስኩዌር ስናደርገው ፖዚቲቭ ቁጥር ስለሚሆን ማለት ነው ለዛ ይሄ ዶሜን ነው ይሄ ደግሞ ሬንጅ ነው ስፎርማሊ ስንጽፈው በዚህ መሰረት ነው የሚሆነው ኦኬ ኔክስት ላይ እንደገና ደግሞ እስቲ ወደዚህ ጋር እንየው ፈንክሽን f of x equal to square root of x square minus 3 ነው ይላል ስለዚህ ዶሜናችን ማለት እዚህ ጋር ኢንፑት ማድረግ ምን ይችላልቸው ቁጥሮች እነማን ናቸው ነው አሁን ዝም ብለን ቁጥር መተካት ብቻ አይደለም አሁን ለምሳሌ ያን ቁጥር ስንተካው አውትፑት ስለነበረው ነው አለ ችግር ማለት ነው ለምሳሌ ማይነስ 3 ማይነስ 3 እዚህ ጋር በኤክስ ቦታ ስተካውት ስንት ነው የሚመጣው 9 ይመጣል 9 ማይነስ 3 ራዲካል 6 ስለዚህ ራዲካል 6 ዲፋይን ነው ማለት ነው ሌላ ደግሞ 10 ለምሳሌ እንተካ 10 ስንተካ ስኩዌር ስናረጋው ስንት ይመጣል 100 ይመጣል 3 ስንቀንስለት 97 ስለዚህ ይሄ ሙ ቫልዩ ዲፋይን መሆን ይችላል ማለት ነው 0 እናድርገው እስቲ 0 ስናረግ በዚህ በኩል ስኩዌር ሩት ኦፍ 0 ማይነስ 3 ነው ስኩዌር ሩት ኦፍ ማይነስ 3 ስለዚህ ስኩዌር ሩት ኦፍ ማይነስ 3 ደግሞ ሶሉሽን የለውም ስለዚህ ዶሜን ስንፈልግ ሁልጊዜ የራዲካል የሆኑ ፈንክሽኖችን ምንድነው እናረጋው ኢንሳይድ ያለው ግሬተር ዛን ኦር ኢኳል ቱ 0 መሆን መቻል አለበት ዶሜን የሚባለው ራዲካል ነው ለምን ራዲካሎች የሚገቡ ቁጥሮች በሙሉ ከ0 መብለጥ አለባቸው ምን እንዲሆኑ ዲፋይን እንዲሆን የዋይ ቫልዩ ስለዛ x square minus 3 greater or equal to 0 x square greater or equal to 3 ይሄ ማለት ደግሞ x greater or equal to 3 or x less than or equal to minus 3 ነው
ይሄ ወደዚህ ጋር ከየት መጣ ለሚለው ፕሮፐርቲስ ኦፍ ኢንኢኳሊቲ አለ አንዳንዴ መጻፉ ላይ ተጣረዘ ነው የሚሆነው ይሄንን 10ኛ ክፍል ዩኒት 3 ላይ የምትማሩት ነው ያለው ግን ቢሆንም መልሱ በዚህ መሰረት ነው እኛው ከ3 የሚበልጡ ነው ያለው ስለዚህ ዶሜኑ ምንድነው ማለት ነው እዚህ ጋር ደግሞ ሊዛን ኦር ኢኳል ቱ ማይነስ 3 ነው የሚለው ስለዚህ ይሄ ማለት ነው አንደኛው ማይነስ 3 ያለ አንደኛው ደግሞ 3 ያለ ከ3 የሚበልጡ ማለት ወደዚህ ጋር ነው ያለው ከ3 የሚያንሱ ከኔጌቲቭ 3 የሚያንሱ ደግሞ ይሄ ነው ስለዚህ ከማይነስ ኢንፊኒቲ እስከ ማይነስ 3 ክሎዝድ አለ ዩኒየን እንደገና ደግሞ ከ 3 አፕ ቱ ኢንፊኒቲ ዶሜን ይሄ ነው የሚባለው ሬንጅ ምንለው ግን እዚህ ውስጥ መተካት ምን ይችላልቸው ቁጥሮች ሚኒመም 0 ናቸው ስለዚህ ሬንጃችን ሚኒመም 0 ስለሆነ ከ0 በላይ ነው 0 y greater or equal to 0 ነው ማለት ነው ከ0 የበለጠ ነው መሆን ያለበት ለአንዳንድ ያሉትን ጥያቄ ዶሜን እና ሬንጅ ኢላቦሬት ላርግላችሁ consider this function የሚለው ምንድነው ይሄ linear function ነው since this linear function define for all ነው የሚለው ምክንያቱም for every x value define ይሆናል ስለዚህ the domain the set of all real number ነው የሚሆነው the range is also the set of all real number ነው ነው የሚለው ስለዚህ generalize ማድረግ ይቻላል by the way እዚህ ጋር a function f of x ax plus b type ከሆነ any linear function ማለት ነው ስለዚህ for any linear function ዶሜኑ ማለት ነው all real number ነው range እንደገና ደግሞ all real number ነው ይሄ ሁሌ ካልኩሌት ማድረግ አይጠበቅባችሁም domain all real number ነው range all real number ነው ማን ሲሆን ነው linear function type ሲሆን ነው በዚህ ፎርም ሲጻፍ ማለት ነው ወደዚህ ጋር ደግሞ ስንመጣ ፈንክሽን f(x) square root of x - 3 ነው የሚለው ይሄ ቀደም አይተን ራዲካል ፈንክሽኖች ስለዚህ ውስጥ ያለው ነው የምናየው x - 3 greater or equal to 0 ኢንሳይድ ያለው እዚህ ቦክስ ውስጥ 0 እና ከዛ በላይ መሆን አለበት ለምን ኔጌቲቭ ቁጥሮች አንዲፋይን ስለሆኑ ዲፋይን የሚሆነው ነው ዶሜን ማለት ለዛ x greater or equal to 3 ማለት ነው ለዛ ነው ይሄንን ያው since this expression radical must be negative ስለዚህ ውስጥ ያለው greater than 0 መሆን አለበት አለ ይሄ ማለት እንደዚህ ይመጣል ይሄንን በዶሜን ኤክስፕሬሽን ስትጽፉት ይሄ ነው የሚመጣው ስለዛ 3 ሚኒመም እዚህ ጋር ደግሞ ስንተካ 3 minus 3 0 ነው ስለዚህ range greater or equal to 0 ነው የሚመጣው ማለት ነው ወደ ኤግዛምፕል 13 ላይ ደግሞ ስንመጣ a አለ already demo b ያለ ተሰጠ if f from a to b function ይሄ ነው ያው a domain ነው የሚባለው b range ነው is a function of this expression ነው የሚለን then find the domain and range of f okay ስለዚህ እዚህ ጋር ምን ማድረግ አለብን ስንል ፈንክሽናችን f of x equal to 2x plus 1 ነው a ተብሎ ወይም ደግሞ ዶሜን 1 2 3 4 ይሄን ነው ከዛን ቀጥታ ይሄንን እዚህ ውስጥ ነው እንተካው ስለዚህ f of 1 ስንት ይመጣል 3 ይመጣል ኔክስት ላይ እዚህ ጋር ተካላችሁ 3 እዚህ መንበር ውስጥ ነው ምታዩት እዚህ መንበር ውስጥ ስለሆነ 1 3 አንዱ ፔር ነው ማለት ነው f of 2 ሌላ ደግሞ 2 ስንተካ ስንት ይመጣል 5 ስለዚህ 5 እዚህ ውስጥ አለ ለዛ 2 5 የዚህ ሪሌሽን አባል ነው ማለት ነው ሌላ ደግሞ 3 3 እዚህ ውስጥ ስንተካ 7 ስለዛ 7ም እዚህ ውስጥ አለ ስንት 3 7 ሌላ ደግሞ 4 4 በምን ተካበት ጊዜ 8 9 9ም እዚህ መንበር ውስጥ አለ 4 9 ይሄንን ከሰራን በኋላ ዶሜን ማለት ፈርስት ኢንትሪ ነው 1 2 3 4 ስለዚህ ዶሜን ምንለው 1 2 3 4 ሌላ ደግሞ ሬንጅ ምንለው ሰከንድ ኢንትሪ ነው 3 5 7 9
ይሄ ማለት ነው። ግን እዚህ ጋር ቼክ ሳታደርጉ ዶሜን እና ሬንጅ ነው ብላችሁ መውሰድ አትችሉም። የግድ እንደዚህ ጋር ሰብስቲቲዩት ማድረግ አለበት። ከዚህ ውስጥ አንዱ ኮንዲሽን ደግሞ ፌል ሊያደርግ ይችላል። ስለዚህ ቼክ መደረግ አለበት። ኦኬ ቫሊዎች እንዴት እንፈልጋለን የሚለውን እንየው። ቴክ ዚስ ፈንክሽን ኤፍ ኦፍ ኤክስ ስኩዌር ሩት ኦፍ ዚስ ቫሊዩ ነው የሚለው ኤንድ ኢቫሉዌት ዚስ ኤክስፕሬሽን ይላል። ስለዚህ ኤፍ ኦፍ ኤክስ ስኩዌር ሩት ኦፍ ኤክስ ስኩዌር ሶሪ ኤክስ ማይነስ 3 እንደዚህ ጋር ነው ይሄን የተሰጠን። ስለዚህ ኤፍ ኦፍ 3 ስሪ እዚች ጋር መተካት ነው። ምክንያቱም እዚህ ጋር ስሪ መተካት ማለት እዚህ ጋር መተካት ማለት ነው። ለዛ ስሪ ማይነስ ስሪ ዜሮ ይሆናል ማለት ነው። ቀጥሎ ደግሞ ኤፍ ኦፍ 12 ሶሪ የመጻፊያው ስለሚያስቸግር ነው። 12 ስንሰራው ስኩዌር ሩት ኦፍ 12 ማይነስ 3 ስለዚህ ስኩዌር ሩት ኦፍ 12 ማይነስ 3 ስንት ይመጣል? 9 ለዛ ይሄ 3 ይሆናል ማለት ነው። ስለዚህ የዚህ ቫልዩ 3 ነው፣ የዚህ ቫልዩ ደግሞ 0 ነው ማለት ነው። ካልኩሌት ስታደርጉት ፎር ዚስ ፈንክሽን ኤፍ ኦፍ ኤክስ ፋይንድ ዶሜን ኤንድ ሬንጅ እንደገና ደግሞ ኢቫሉዌት ኤፍ ኦፍ 2 እና ኤፍ ኦፍ ማይነስ 1 ስለዚህ ዶሜን ኳድራቲክ ስለሆነ እዚህ ጋር ማንኛውንም ኤክስፕሬሽን ሰብስቲቲዩት ማድረግ ትችላላችሁ በኤክስ ቦታ። ለምን? ክሮስፖንዲንግ የሆነ ዋይ ቫልዩ ሬንጅ ማግኘት ስለምንችል። ስለዛ ዘ ዶሜን ኦፍ ፈንክሽን ኦል ሪል ነምበር ያለው ያ ነው፣ ሲንስ ኢትስ ዲፋይን ፎር ኤቭሪ ሪል ነምበር ማለት ነው። ስለዚህ ሚኒመም አሁን ለምሳሌ እዚህ ጋር ዋን ማይነስ ኤክስ ስኩዌር ነው የሚለው ይሄኛው ዋይ ቫልዩ የተሰጠን ይሄ ነው። ስለዛ ሚኒመም ይሄ ሊሆን የሚችለው ስንት ነው? ዜሮ ነው ሚኒመም። ኔጌቲቭ ቁጥር መሆን አይችልም ስኩዌር ስለሚሆን ማለት ነው። የኤክስ ስኩዌር ነው የምታዩት። ለዛ ዋን ማይነስ ሚኒመም ቫልዩን ስተኩ ዋን ነው። ስለዚህ እዚህ ቫልዩ ሚኒመሙ ስንት ነው ማለት ነው? ዋን ነው ማለት ነው። ለምን ሚኒመም ዜሮ ተካን ማለት ዋን ማይነስ ሚኒመም ቫልዩ ዋን ይመጣል። ለዛ ከዋን ምንድን ነው ማለት ነው በላይ ነው የሚሆነው ማለት ነው። ለዛ ነው ይሄ ኤክስፕሬሽን ላይ ሶሪ በታች ነው የሚሆነው። ለዛ ሬንጅ ይሄ ይመጣል ማለት ነው። ይሄ ግን ሞር በግራፍ ሲሆን ይቀላል፣ ኋላ ግራፍ ላይ እናያለን። እነዚህን ቫሊዎች ሰብስቲቲዩት ማድረግ ዳይሬክት ነው የሚሆነው። ኤፍ ኦፍ ስንት ነው ለምሳሌ? ቱ ኤፍ ኦፍ ቱ ስንተካ ቤት በዚህ ቦታ በኤክስ ቦታ ላይ ቱ መተካት ማለት ዋን ማይነስ ቱ ስኩዌር ማለት ነው። ኦኬ ሶሪ ዋን ማይነስ ቱ ስኩዌር ስንተካ ዋን ማይነስ ፎር ዊችዝ ማይነስ 3 ይመጣል። ይሄ ቫልዩ ሌላ ደግሞ ኤፍ ኦፍ ማይነስ 1 ከዚህ 1 ማይነስ 1 ስኩዌር 1 ማይነስ 1 ማለት ነው። እቺኛዋ 1 ስለምትመጣ ለዛ ቫልዩ 0። ስለዚህ ቫልዩ ሰብስቲቲዩት ማድረግ ብዙም እንኳን ከባድ አይደለም። ኢረር ግን እንዳንሰራ ጥንቃቄ ያስፈልጋል። ኦኬ ፈንክሽን ምንድነው? ዲፊኒሽን አይተናል። የፈንክሽን ዶሜን እንዴት ይፈለጋል የሚለውን አይተናል። ስለዚህ በእነሱ ላይ ዲፔንድ ሆነን እነዚህን ኤክሰርሳይሶች እንሰራለን። ይህን ከጨረስን በኋላ ኔክስት ሰክሽን ደግሞ ይዤ የሚመጣው ምንድነው? ሃው ቱ ስኬች ዘ ግራፍ ኦፍ ፈንክሽን። ይህንን በቀላል ሁኔታ እና ዲያግራም ማለ የግራፍ መስሪያ በሱም ለማየት እንሞክራለን። ወደ ኤክሰርሳይሱ ላይ ስንመጣ ዲተርማይን ዌዘር ኢች ኦፍ ዘ ፎሎዊንግ ሪሌሽን ኢዝ ፈንክሽን ኦር ኖት፣ የተሰጣችሁ ፈንክሽን ነው ወይስ አይደለም የሚለውን ነገር እንድትነግሩ ነው የተፈለገው። ሌላ ደግሞ ሪዝን አውት ማድረግ ወይም ጀስቲፋይ ማድረግ። ስለዚህ የምናየው ፈርስት ኢንትሪ ነው። ፈርስት ኢንትሪ ማይነስ 1 1 ማይነስ 1 ስለዚህ ኢዝ ኖት ፈንክሽን። ፈንክሽን የሚለውን ክራይቴሪያ አያሟላም የመጀመሪያው ማለት ነው። ሁለተኛው ላይ ሶሪ ቢ ላይ ደግሞ ስንመጣ ዋን ዋን ይላል። ስለዚህ ይሄኛውም ኢዝ ኖት ፋንክሽን ፋንክሽን አይደለም ማለት ነው። ዋይ ኢዝ ኤሪያ ኦፍ ትሪያንግል ኤክስ ነው የሚለን ይሄ ማለት ነው። ስለዚህ እዚህ ጋር ማሰብ ያለብን ነገር ኤክስ ትሪያንግል ነው። ይሄ ቫልዩ አለ
سم يهونا فاليو دمو زيغارة تريانجل على النبل area نزين يوجو area 1 area 2 area 3 y لاي مالتنا سلازي عند تريانجل لينورو ميشنو عند area لو. سلازي area وي عرات وي سدست ليهون اي چلو هي باند زي مالتنا سلازي هي من دينو مالتنا function نو مالتنا ምክንያቱም አንድ ከአንድ ጋር ነው አንድ ትሪያንግል አንድ ኤሪያ ነው ሊኖረው የሚችለው ስለዚህ ይሄ የሆነ ኤሪያ ይኖረዋል ይሄኛውም የሆነ ኤሪያ ሊኖረው ይችላል ማለት ነው ኦኬ ዲ ላይ ደግሞ ቫይስ ቨርሱን ነው የሚጠይቀው x is the area of triangle y ስለዚህ x ላይ ኤሪያ ነው ለምሳሌ ኤሪያ 2 ወይንም ደግሞ okay haya nbelaw ye x lay area naw he selezi and right angle triangle ihinen bemnwesdebet gize zi gara 2 lebelaw zi gara demo 20 bel area for right angle triangle half selona 20 ihi imetal endegena demo wede zi gara nemta ሌላ ትሪያንግል ራሱ ማለት ነው ይሄንን 8 ይሄን ደግሞ 5 ብናይ half ብናየው 20 ይመጣል ማለት ነው ስለዚህ ለአንድ ኤሪያ ሁለት የተለያየ ትሪያንግል አለው ማለት ነው so this is not function ኦኬ ወደ e ላይ ስንመጣ y is a multiple of x ነው የሚለው ለምሳሌ 3 እዚህ ጋር አብናደርገው ማልቲፕል 6 ሊሆን ይችላል 3 ራሱ ሊሆን ይችላል 9 ሊሆን ይችላል እዚህ ጋር y ያሉት y is a multiple of x ስላለ ማለት ነው ስለዚህ ለዚህ expression በእንደዚህ መሰረት ነው ሊሆን የሚችለው 1 2 many ስለሆነ ይሄኛው expression not function ወደዚህ ጋር ስንመጣ y = x² + 3 ነው ይሄንን የምታቆት ነው ኳድራቲክ ነው የሚባለው ኳድራቲክ ፈንክሽን ታይፕ ነው ስለዚህ ይሄ ፈንክሽን ነው ይሄ ደግሞ ስንመጣ y less than x ነው የሚለው ለምሳሌ 4 4 ከ10 ያንሳል 4 ከ6 ያንሳል ያለበት ወይንም ደግሞ እስቲ ሪቨርስ አድርጌ ላሳያችሁ x greater than y ነው የሚለው ይሄ በሌላ አባባል ማለት ነው ስለዚህ በዚህ expression ላይ 10 ከ4 ይበልጣል 10 እንደገና ደግሞ ከ3 ይበልጣል border pair ብናስቀምጣው 10 4 እና እንደገና ደግሞ 10 3 የዚህ member ናቸው ማለት ነው ለዛ ዶሜኑ ዱፕሊኬት ስለተደረገ ሶሪ ፈርስት ኢንተርቪው ዱፕሊኬት ስለተደረገ ኢዝ ኖት ፈንክሽን ባይ ዘ ዌይ ኤቭሪ ኢንኢኳሊቲ ፈንክሽን ሚሎን ክራይቴሪያ አይ አም ዋላ እንደዛ ያላችሁ ይሞክሩት ኔክስት ሴክሽን ላይ ወደ ግራፍ ከመሄድ በፊት ሁለተኛና ሶስተኛ እንሰራለሁ ለዛሬ ያመሰግናለሁ ስላዳመጣችሁኝ ይሄንን ለሌሎች እንዲደርሳቸው ሼር አድርጉት ባይ ባይ